ልባችን አይመሰክርም እጃችን አይመሰክርም ገንዘባችን አይመሰክርም ኑሯችን አይመሰክርም አንገታችን ላይ ግን አለ ትውልዱ የመከነው እኮ ከኛ በድሜ የጠኑቱ ምሳሌ የማይሆን ንግግርና ውይይት ያደርጉ ስለነበረ በጨቅላ ህፃናት ፊት ትውልዱ ይሄን ክፉ ንግግር ወረሰው እሸትም ይታለፋል ቆንጆም ይታለፋል እሸትም የሰው አዝመራ ሊሆን ይችላል አይበላም ቆንጆም ደግሞ የሌላ ሰው ለተወን ትችላለች የኛ ስለምትኖር ስለዚህ ይሄን ተረት ቶሎ ብላችሁ ክርስቲያኖች ካይምሯችሁ ማጠብ ያስፈልጋችኋል እንዳይመስለን በጉልበታችን እንዳይመስለን በማስተዋላችን እንዳይመስለን ከሌሎች የተሻል በመሆናችን በእግዚአብሔር የምህረት ብዛትና በእግዚአብሔር የቸርነት ባለ ጠግነት ነው እዚህ የተገኘነው መደነቅ ከጀመርን እስከ ሞት እስከ ረፍት ጊዜያችን መደነቃችን አይቋጭ አንዳንድ ጊዜ ሰይጣን የሚያስታውሰን የጎደለን ነው እስኪ ያላችሁን ቁጠሩ እስኪ አስታውሱት እስኪ እግዚአብሔር ያደረገልን በየትኛውም ቋንቋ አያቀርባችሁም በየትኛውም ባህል ቋንቋ አያርቃችሁም እግዚአብሔር ምን ፈቀደላችሁ ብሎ ቢጠይቃት እግዚአብሔር ምን አደረገላችሁ ብሎ ቢያስታውሳት እናታችን ሔዋን እስኪ ታክታት ድረስ መዘርዘር ትችላለች ለሄድ ነው ወደምናፍቀው ወደምወደው ወደምፈልገው ወደሚያከብረኝ የክብር ማክሊል ወደሚያቀዳጅኝ ወደ እርሱ ለሄድ ነው ስንቶች ሰዎች አቀረቀሩ በእኛ ንግግር ቁጠሩ ስንቶች ከዓላማቸው ወጡ ህልማቸው መከነባቸው አቅጣጫቸውን ሳቱ ህይወታቸው ተበላሸ እንዴት ነው የምንነጋገረው ጓደኞች እንዴት ነው የምትነጋገሩት ጥንዶች እንዴት ነው የምታወሩት በስራ አንድ ገበታ ላይ ያላችሁ ሰዎች ወደ ኋላ ያሳለፋችሁት ብዙ ትውልድ ያመከናችሁበት ዘመናችሁ ለእግዚአብሔር ክብር ለነቅድስ ታርሴማ መዋል ሲገባው ዓለም የተጠቀመችበት ሰይጣን ሰልጥሞበት የነበረው ዘመናችሁ አንዋኗራችሁ አይቆጫችሁ ወገኖች ትኩስ እንደ ቡና እንደ ሻይ ይጠጣል ቀዝቃዛ ደግሞ ለጥመርካታ ይሆናል ለብ ያለ ነገር ለምንም አይጠቅም የኛ ህይወት እንዲህ ነው ወገኖች ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ አሁን ትምህርት የሚያስተምሩን መጋቤ ሐዲስ መምህር ሄኖክ ባናሉ እሳቸው የሚናገሩበትን አንደበት እኔና እናንተ ደግሞ የምንሰማበት ዝነልቦና ከሚስጢር ጋር እግዚአብሔር አምላክ ያድልን ወደ መምህራችን ወስዳችኋለሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን እግዚአብሔር አምላካችን እንደወደደና እንደፈቀደ ባገዘን ልክ እግዚአብሔርን ቃል ምሳሌ ሆነ በሚል ርዕስ እንማራለን እግዚአብሔር አምላካችን በመካከላችን ተገኝቶ የረቀቀውን አጉልቶ የራቀውን አቅርቦ ያስተምረን የተከበራችሁ የቤተ ክርስቲያን ሊቃውንት አባቶቼ መምህራን ወንጌል ክቡራን ክቡራት ዘማሪያን ምእመናንና ምእመናት ሕፃናትንም ጨምሮ እንደምን ሰነበታችሁ አሜን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን ሐዋርያው ቅዱስ ጳውሎስ በመጀመሪያይቱ መልእክቱ ወደ ጢሞቴዎስ በላከው መልእክቱ ምዕራፍ 4 ከቁጥር 12 እስከ 16 ላይ ባለው ኃይለ ቃል ተመስርተን እንማራለን በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ሆነ ማንም ታናሽነትህን አይናቀው የምትታይ ስዕል እንድትሆን የምትነበብ መጽሐፍ እንድትሆን ይለዋል ወጣቱን ክርስቲያን ገና መንፈሳዊ ህይወትን የሚለማመደው እግዚአብሔርን በፍቅሩ ተነክቶ ልክ እንደናንተ እንዳንዳንዶቻችሁ በለጋ እድሜው
ክርስቶስን የሚከተለው ገና ባንዳንድ ፍርሃት ባንዳንድ ስጋት ውስጥ ያለው ገና በማደግ ላይ ያለው ጢሞቴዎስን ምሳሌው ምክንያቱም ቅዱስ ጳውሎስ ጉዞውን ሊጨርስ አገልግሎቱን ሊያጠናቅቅ በሰይፍ እግዚአብሔርን በዚህች ምድር አክብሮት ሰማይት ሆኖ ሰማይት ማለት ምስክር ማለት ምስክር ሆኖ በማያምኑት አደባባይ ባንገቱ ነው የሚመሰክረው እኛ አንዳንድ ጊዜ ዝም ብለን አንገታችን ላይ እናደርጋለን መልካም ነው ልባችን አይመሰክርም እጃችን አይመሰክርም ገንዘባችን አይመሰክርም ኑሯችን አይመሰክርም አንገታችን ላይ ግን አለ አባቶቻችን አንገታቸው ላይ በሚያስሩት መስቀል ብቻ አይደለም አንገታቸውንም በማሰናበት እግዚአብሔርን ምስክሩ የሆኑት ነበር አይኖቻቸውን በማጣት እግዚአብሔርን ምስክሩ የሆኑት ነበር እጆች ግሮቻቸውን በማጣት እግዚአብሔርን ምስክሮቹ የሆኑት ነበር እና ይሄ ድንቅ ሐዋርያ ምሳሌ እንድትሆን እለምናለሁ አይዞ በርታ እኔም ሩጫዬን ያጠናቀቅኩ ለሄድ ነው ወደምናፍቀው ወደምወደው ወደምፈልገው ወደሚያከብረኝ የክብር ማክሊል ወደሚያቀዳጅኝ ወደ እርሱ ለሄድ ነው አንተ ግን ምሳሌው ማንንም ታናሽነት እንዳይነቀው ምክንያቱም በጥንት ጊዜ ልክ እኛ ሀገር ላይም እንደሚሆነው ትልልቅ ሰዎች ተቀምጠው ወጣቶች ልጆች ቆመው አገልግሎት መስጠት ሲጀምሩ ብዙ ስፍራ አይሰጣቸው እና እንዳይነቁት አንተን የመረጠህ እግዚአብሔር ነው በእድሜ መስፈርት አገልጋዩ አለውንክም እድሜ አላቆመህም የክርስቶስ ፍቅር ጠርቶ ቆመሃል አለው የክርስቶስ ፍቅር ነው የጠራህ የዘላለም የህይወት ጉዳይ ነው ያቆመህ ስለዚህ ምሳሌ ይሁን ንግግርህ ቃልህ እምነትህ ጸሎትህ ሃይማኖትህ ምሳሌ ይሁን ወጣቱንም እግዚአብሔርን ማክበር ትችላለህ 20 አመት ማለት እኛ ሀገር ላይ እሸትና ቆንጆ አይታለፍም የሚባልበት ተረት ነው የሚነገርበት እሸትም ይታለፋል ቆንጆም ይታለፋል እሸትም የሰው አዝመራ ሊሆን ይችላል አይበላም ቆንጆም ደግሞ የሌላ ሰው ለተወን ትችላለች የኛ ስለምትኖር ስለዚህ ይሄን ተረት ቶሎ ብላችሁ ክርስቲያኖች ካይምሯችሁ ማጠብ ያስፈልጋችኋል ዘማውያን ምድራውያን የእግዚአብሔር ነገር ምስጢሩ ያልገባቸው ሆዳቸው አምላካቸው ክብራቸው በነውራቸው የሆኑ የደነዘዙ የወንጌሉ ብርሃን የተከደነባቸው እነርሱ መተረት ይችላሉ ሰይጣን ዝም ካሰኛችሁ ነገ ቆንጆ ፍለጋ እንድትወጡ ሊያደርጋችሁ ነው ማለት ነው። እግዚአብሔር ግን ለእናንተ ሰጥቷችኋል። ደግሞም ያልሰጣችሁ ካላችሁ ይሰጣችኋል። ጠብቁ። እግዚአብሔር በቀኑ በጊዜው ሁሉን ውብ አድርጎ ስለሚያሳምረው ያችን ቀን መጠበቅ ያስፈልጋል። መቀላወጥ ነውር ነው። ያለማደግ ምልክት ነው። የእንጭጭነት ምልክት ነው። የስጋዊነት ምልክት ነው። የኢክርስቲያናዊ ምግባር ነው። የሰው የሆነ ሁሉ እግዚአብሔር የከለከለው ሁሉ አይፈልግም እግዚአብሔር ይርዳ ታናሽነትን ማንንም አይናቀ አንተ የሚጠበቅባለው በንግግር ምሳሌ ሆን ንግግርህ የማንንም ልብ እንዳያቆስል ንግግርህ የማንንም አይምሮ እንዳይጠዘጥ ንግግርህን ቃልህን አርም በማንንም ልብ ላይ ቅራኔ ሻካራ ነገር እንዳይፈጥር አደራ አንተ ሐዋርያነ አንተ እኔን የምትተካን አንተ የክርስቶስ ምስክሩ ነህ ስለዚህ ሰዎች ሁሉ የሚናገሩትን ቋንቋ አንተ አትናገርም አንተ ክርስቲያን ነህ ንግግር መለየት አለበት ሰዎችን ስናገኝ ምን እናገራቸው ቃላት ጆሮ ገብ ይሆኑ የሚያስደስቱ የሚስቡ ደግሞ ከመናከብራቸው ሰዎች ትንሽ ለየት ስንል የምናወራው እንቶ ፈንቶ አለ እንደዚህ አይነት አይደለም የሚለዋወጥ ክርስትና እንዳይኖር አቤትም ስትሆን የእግዚአብሔር ቤት ስትሆን ከሰዎች ጋር ስትሆን ለብቻም ስትሆን ንግግርህ በጫው እንደተቀመመ የሚጣፍጥ ለክርስቲያኖች የማይጎረብጥ የሚናፈቅ የሚወደድ እግዚአብሔርን የሚያስደስት ቃል ንግግር ካፍህ እንዲወጣ የኛ እንዴት ይሆነው ገኖች እንዴት ነው የምንነጋገረው ጓደኞች እንዴት ነው የምትነጋገሩት? ጥንዶች እንዴት ነው የምታወሩት? በስራ አንድ ገበታ ላይ ያላችሁ ሰዎች
مني مثلا نجراتو كالاتو مني مثلا نجراتو كأن نرسو غارسن نوننا كأن نرسو سن اللي نجراتو مني مثلا مساري يمي هونو بفستو مايدل تولدو يمك كنوكو كأن يابدمي يتأنوتو مساري يمي هون نجرنا ويييت عدر غوسلن برا بشكلا هز انات فيت تولدو ين كفو نجر ورسو سلازي بتجبار بأجوتنا بأيمرو متجبر جمر ليلاون بقوانقو ليلاون بملكو ليلاون بأوكتو ليلاون بسلطان بسرا درشا من ناك مستب من قواشش كتالا ناكوچو تننشوچو سمو يسمو تندقمو بأتف تقبروت فريون بلا فريون تتا مالتو كتلاي قوانقو كتلاي باهل كتلاي تولد السفرة كتلاي زمن السباسبو باند بكزيابير بيت ياسكمتن منفس كدوس لزال عالم يتمسكنا يهون ينيا عندنا ترسونو عهون يمن سمابتنا من النقاقر بتقوان قوام على تايدل عندي هون نبت يزال عالم عالمان السو دقمو باربانا بسماني عند هوني دغمم كزي عالم سنالف انديت هاجر انديت هيوت اند نغوس اند گجي اند استداداري ودالبت انفلسالن معناته ايه اندنت نو مريت لاي سننور كن لبسوچاچن اند تلايوت باحالاچن يلياال قنقواچن يلياال فلاغوتاچن يلياال اوقتاچن يلياال يسرا درشاچن يلياال ارسو باگزيابير فيت مسفرت بفصوم ايدلا بيتين يوم قوانقو آيك أرباتشو بيتين يوم باهر قوانقو آيك أرباتشو كبير مسغانا لاملاكاتشو نيهون يمت قورو يمت التابيو ليلو اتشن يمت نكو يمت التأييفو سووش قان لاتشو نساك نساها النقبا باونت لباتشن يقرز شلفاتاتشن يودك تأذيتاتشن كوراتاتشن متأيفاتشن كاني وديا لاسارنو اني يالسر راوتوات عيبس لمي متلو ወገኖች ሆይ ካላችሁ በእውነት በእግዚአብሔር ፊት ንስሐ ግቡ ከከፉና ከእልከኛ መንገዳችን እንመለስ እግዚአብሔር ይርዳን በቃልም ምሳሌ ይሁን እስኪ ራሳችሁን ፈትሹ ራሳችንን እስኪ ንፈትሽ እስኪ እንጠይቅ ምሳሌዎች ነን ወይ በእውነት እግዚአብሔር ይርዳን እግዚአብሔር ካረዳው ሰው ከአመጹ መመለስ አይችልም እግዚአብሔር ያረዳው ሰው ወገኖች እግዚአብሔር ያላገዘው ሰው የእግዚአብሔርን ነገር መረዳት መፈለግም አይችልም እናንተ እኔ ዛሬ እግዚአብሔር ረድቶን አግዞን በቤቱ ተቀምጠን በጸጥታ ቃሉን እንድንሰማ የሆነው እርሱ ስላገዘን ነው እንዳይመስለን በጉልበታችን እንዳይመስለን በማስተዋላችን እንዳይመስለን ከሌሎች የተሻልን በመሆናችን በእግዚአብሔር የምህረት ብዛትና በእግዚአብሔር የቸርነት ባለጠግነት ነው እዚህ የተገኘ ነው እንዳይመስላችሁ ምህረቱን አድንቁ ይቅርታውን አድንቁ ፍቅሩን አድንቁ መታገሱን አድንቁ ሰይጣን የጎደላችሁ ነገር ያመላከተ በእግዚአብሔር ላይ ከመናጉረመረም ይልቅ ንደነቅ መደነቅ ከጀመረን እስከ ሞት እስከ ረፍት ጊዜያችን መደነቃችን አይቋጭ ሄዋንን ማሰጥ ይችላልላችሁ እናታችን ሰይጣን ክፉ ስለሆነ መጣና እግዚአብሔር አምላካችሁ በእውነት በዚህ በሚደንቅ ስፍራ እናንተ እንዳትመገቡት የከለከለው ምንድነው አላት ሁሉን ፈቅዷል ከዚህ ተክል ግን እንዳትበሉ ከበላችሁ የሞትን ሞት ሞታላችሁ ብሏል አይ ሞት እንኳን አትሞቱም ማለትና ቀጠለ ንግግሩ መጨረሻ ላይ ፍጥረት ሁሉ ሞተ አንድ ነገር ግን ላስታውሳችሁ ወዳለሁ እግዚአብሔር ምን ፈቀደላችሁ ብሎ ቢጠይቃት እግዚአብሔር ምን አደረገላችሁ ብሎ ያስታውሳት እናታችን ሄዋን እስኪ ታክታት ድረስ መዘርዘር ትችላለች ግን ሰይጣን ክፉ ስለሆነ የጠየቃት አንድ ነው የተከለከሉትን ነገር ብቻ ጠየቃት አንዳንድ ጊዜ እንዲህ ነው አረል በእኛ ህይወት አንዳንድ ጊዜ ሰይጣን የሚያስታውሰን የጎደለንን ነው እስኪ ያላችሁን ቁጣሩ እስኪ አስታውሱት እስኪ እግዚአብሔር ያደረገልን ከትቢያ ከመናምን ከባዶ ነገር አሳድጎ አሁን ያስቀመጠበትን ስፍራ ተመልከቱት እስኪ
እግዚአብሔር እናትና አባት ሆኖ አሳድጎኛል። እናትና አባት ሆኖ ያሳደጋችሁ ብዙዎች አላችሁ። አሁንም አባትና እናታችን እግዚአብሔር ነው። እኔ ወንድሙ ነኝ አለ፣ እህቱ ነኝ አለ፣ ልጁ ነኝ አለ። ጌታችን በዘረኝነት አውቀው እናትና አባት እኮ ከውጭ ፈልጓል አለ። የፈለጉት አንተ እነሱን ብቻ የምትፈልግ ለነሱ የምታደላ ለሌላው ግድ የማይልህ ሌላውን የማትፈልግ ነህ የሚል መልእክት ለማስተላለፍ ነው። አይ በእኔ የሚያምን ቃሌን የሚሰማ ወንድሜ ነው እህቴ ነው ልጄ ነው አባቴ ነው አላቸው። አሳፈራቸው። አባቶቻችሁን ያጣችሁ ማባቶቻችሁ በእናቶቻችሁ ህልፈት የምታዝኑ ካላችሁ እናትና አባቶቻችሁ እግዚአብሔርን አይተኩላችሁ። በፍጹም እንዳይመስላችሁ። እግዚአብሔር እስከፈቀደላቸው እስከቀጠረላቸው ዘመን ኖረዋል አልፈዋል። ማለፍም አለባቸው። እኛም እናልፋለን በዘመናችን። ከምድር መከናወን ከፍጥረታት መተንሰስ በፊት የነበረው በአባትነቱ ለዘላለም የሚኖረው ወደፊትም ደግሞ ፍጥረትን ከመኖር ወደ ዓለም ኖር ሸኝቶ በፊቱ ለዘላለም የሚያኖረን አባታችንን እግዚአብሔርን ማሰብ ያስፈልጋል። አሁን ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ የመከራውን ምክር ሰምተን በጣም ይገርማል። እንዴት አይነት ምክር መከረው ብለን ከሄድን በእውነት የክርስትናውን በረከት ማግኘት አንችልም። ምክሩ ለኛም ነው የተጻፈው፣ ለኛም ነው የኛንም ህይወት እንድንመለከትበት ነው። ስንቶች ሰዎች አቀረቀሩ በእኛ ንግግር ቁጠሩ። ስንቶች ከዓላማቸው ወጡ፣ ህልማቸው መከነባቸው፣ አቅጣጫቸውን ሳቱ፣ ህይወታቸው ተበላሸ በእኛ ንግግር። ምክንያቱም ሐዋርያው ቅዱስ ያዕቆብ በምዕራፍ 3 ቁጥር 6 ላይ ሲናገር እንዲህ ይላል፣ አንደበት እሳት ነው፣ ንግግር እሳት ነው፣ ቃል እሳት ነው ማለት ነው። አንደበት በብልቶቻችን መካከል አመጸኛ ዓለም ሆኗል፣ ስጋን ሁሉ ያሳድፋልና የፍጥረትንም ሩጫ ያቃጥላል፣ በገሃነምም ይቃጠላል። እሱ ብቻ አይደለም፣ ሐዋርያው ቅዱስ ጳውሎስ በቆላሲስ መልእክቱ ላይ በምዕራፍ 4 ከቁጥር 5 እስከ 6 ላይ ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ ይልና ለእያንዳንዱ እንዴት እንድትመላለሱ እንዲገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጫው እንደተቀመመ በጸጋ ይሁን። በጫው የተቀመመ ምግብ በእውነት ዘመን ይሻገራል፣ ይፈልጋል፣ ይጣፍጣል፣ ሰዎች ሁሉ ይፈልጉታል። ንግግራችሁ የሚፈልግ ዘመን የሚሻገር ስንቶች እኮ አሁን በየቴሌቪዥኑ ወቅቱን ተከትለው ጊዜውን ተከትለው የከበሩ የሚባሉት ሰዎች የተዋረደ ንግግር አድርገው ደግመው ሲያሰማቸው ወይ እንዲህ ነበርኩ እንዴ? እንዲህም ተናግሬያለሁ እንዴ? እንዲህ ማለት ነበረብኝ እንዴ? እንዲህ ይናገራሉ እንዴ? ምንላቸው ብዙ ሰዎች አሉ። በጫው ስላልተቀመመ ነው፣ ስሜት ስለሆነ ነው፣ ምድራዊ ስለሆነ ነው፣ ግድ የለሽ ንግግር ስለሆነ ነው። በጫው የተቀመመው ምግብ ዘመን እንደሚሻገረው እንደሚያልፈው ንግግራችሁ የሚያልፍ የሚሻገር ይሁን። ሁለተኛው ምሳሌ የሚሆንበት በኑሮህ ምሳሌውን አጠቃላይ ባኗኗርህ ለክርስቲያኖቹ ምሳሌ ሆናችሁ። ጥሩ። ወደ እኔና ወደ እናንተ ደግሞ እንምጣ። ምሳሌ ነው ህይወታችን፣ ለሌሎች ምሳሌ ነው፣ አራያ ነው፣ ይተከሳል። ስማችን ሲጠራ በሰዎች አይምሮ በሰዎች ልብ ምንድነው የሚታወሰው? ብቅ የሚለው አለባበሳችን ምሳሌ ነው። ኑሯችን አመጋገባችን ምሳሌ ነው። ምሳሌ ነው ወገኖች። አይመስለኝም። አይደለም እንሞታለን፣ አፈር እንሆናለን። በቃ የምታምረው አቆንጆዋ በቃ ሁሉ የሚከተላት ትበሰብሳለች። አይቆጫችሁ በ80 በ90 ዓመታችሁ ነገሮች ሁሉ ሲጠናቀቁ ወደ ኋላ ያሳለፋችሁት ብዙ ትውልድ ያመከናችሁበት ዘመናችሁ ለእግዚአብሔር ክብር እንደ ቅድስት አርሴማ መዋል ሲገባው ዓለም የተጠቀመችበት ሰይጣን ሰልጥኖበት የነበረው ዘመናችሁ አንኗኗራችሁ አይቆጫችሁም ወገኖች? እግዚአብሔር ይርዳችሁ። አልገባንም ተዋህዶነት፣ አልገባንም ክርስትና፣ አልገባንም የአባቶቻችን የእናቶቻችን ህይወት አልገባንም።
አባቶ ቻችን እንደሽን ኩርት የተላጡበት ይወት አልገባንም እግዚአብሔር ይርዳን አሪያው ቅዱስ ዮሐንስ በራዩ እንዲህ አለ ትኩስ ወይም በራድ አይደለ ትኩስ ወይም በራድ ብትሆን መልካም ሆነ ነበር እንዲሁ ለብ ስላልክ ከአፌ አውጥቼ ምን ላደርግህ ነው ለተፋ ነው ለተው ነው ትኩስ እንደ ቡና እንደ ሻይ ይጠጣል ቀዝቃዛ ደግሞ ለጥመርካታ ይሆናል ለብ ያለ ነገር ለምንም አይጠቅም የኛ ህይወት እንዲህ ነው ወገኖች ለብ ያለ ነው መሞቅ ያልቻለ መቀዝቀዝ ያልቻለ ከነውረኞቹ ጋር ነውረኛ ነን ደግሞ እግዚአብሔር ካገዛቸው ራሳቸውን ለእግዚአብሔር ከለዩት ጋር ደግሞ አብረን እነሱን እንመስላለን እግዚአብሔር አምላክ ያግዘን ህይወት አጭር ነች ወገኖች ሆይ አፋፉ ላይ ነው ያለነው መጨረሻ ላይ ነው ያለነው ምን እናድርግ እንመለስ ንስሐ እንግባ በኑሮ ምሳሌው አኗኗር አለባበስ አመጋገብ አካሄድህ ውሎህ አዳርህ ምሳሌው ንዑ ሀቤ ቡሩካኑ ለአቡየ የሚልበት ጊዜ አለ ኑ እናንተ አባቴ ቡሩካን ሆሩ እምኔ የሚልበት ደግሞ ጊዜ አለ እናንተ ርጉማን ክፎች ጫካኞች ከኔ ሂዱ ሂዱ ተለዩ ወደ ጥልቁ ለመላእክቱና ለሰራዊቱ ለጥፋት ሰራዊት ወደ ተዘጋጀው ወደ ክፉ ስፍራ ወደ ዘላለም ቅጣት ትገባላችሁ ግቡ ሂዱ የሰሙትን በኑሯቸው በቃላቸው እግዚአብሔርን በሕይወታቸው እያከበሩ እያስከበሩ ተፈርተው ቤተክርስቲያንን በልዕልና በክብር ዘመናቸውን ያገለገሉትን ቡሩካኑን ደግሞ ወደ እኔ ነው ወደ ዘላለም ረፍት ግቡ ይላችሁ በኑሯችን ምሳሌ ካልሆን በቃላችን ምሳሌ ካልሆን በእውነት ገሃነም ነው እንዳለው ቅድም ገሃነም ነው ምን ወርደው ገሃነም እንዳትወርዱ በቃላችሁ በኑሯችሁ ምሳሌ ሁኑ እንሁን ሶስተኛው በምን ምሳሌው በፍቅር ምሳሌው ፍቅርህ የሚገለጥ የሚነበብ የሚታይ የሚናፈቅ ይሁን እግዚአብሔር አምላካችን አንድ ልጁን ወልድ ዋይድ ኢየሱስ ክርስቶስን ሲልከልን በመስቀል ላይ ሲሞት ሰው አለ ነፍሱን ከመስጠት ህይወቱን ከመስጠት የበለጠ ምን ፍቅር ሊሰጥ ይችላል ተገዶ አይደለም ጨንቆት አይደለም እጣ ደርሶበት አይደለም ወዶ ፈቅዶ ስለኛ ሲል አባቶች ምን ይላሉ ከአይሁድ ይልቅ ሳሊያን ለክርስቶስ ያዝኑለታል ይላሉ አይሁድ ርቃኑን ያቆሙት ራቁቱን ያቆሙት የሰቀሉት ሳሊያን በክብር ነው የሚሰሉት በእጆቹ በሰራቸው ፊት ተንቆ ከበርባን አንሶ እስኪ አሁን በሞቴ ከበርባን የሚያንስ በእውነት ከዓለም ዳርቻ እስከ ዓለም ዳርቻ ብንሄድ እግሬ ቆረጠ አይኔ አጠፋ ሴቴ ደፈረ የኃጢአትን ጫፍ ሁሉ የተጎነጨ ክርስቶስ ከርሱ ማነስ ነበረበት ክርስቶስ ታስሮ ክርስቶስ ተገርፎ ተሰቅሎ በርባን መፈታት ነበረበት እንዴት ይሆናል እርሱ ግን በጠላቶቹ ፊት ስለ ኃጢአትስ ከእናንተ ስለ ኃጢአት የሚወቅሰኝ የሚጠይቀኝ ማን ነው አላቸው አይ አይ ስለ ኃጢአት ስለ በደል ስለ ስህተት አንተን በፍጹም አንወቅስም አንጠይቅህ አንተ ሰው ስትሆን ሳለ ከእግዚአብሔር ጋር እኩል ነህ በማለት ብቻ ነው የምንጠይቅህ አሉት ራሱ እግዚአብሔር መሆኑን አላወቁም ጠላቶቹ ስለ ንጽህናው ስለ ቅድስናው ንጹሃ ባይሪ ስለመሆኑ መስክረውለታል ስለዚህ ዓለም አትራራላችሁ ሰይጣን አይራራላችሁ በፍጹም የራራልን ያዘነልን የሚታገሰን የቻለን የሚችልን እግዚአብሔር ግን አለ ክብር ለአምላካችን ይሁንልን እግዚአብሔር ይችላል እግዚአብሔር ይታገሰናል ታግሶናል ደግሞም ቸርነቱና ዘመን የተጨመረው ንስሐ እንድንገባ እንድንመለስ ነው ካልተመለስ ቅጣት አለ ሲኦል አለ እሳት አለ እንቃጠላለን ለዘላለም እንነዳለን እግዚአብሔር የሚታገሰው እስከነመለስ ነው በዚያው ህይወታችን ከተጠናቀቀ የዘላለም ቅጣት ሞት አለ እግዚአብሔር ይርዳ አሜን ልባችንን ያሸንፈው አሁን ልባችንን ያሸንፈው ሌላ ነው የማረከው ሌላው ነው ፖለቲካው ማርኮታል ወቅታዊው ነገር ማርኮታል ስፖርቱ ማርኮታል ዘፈኑ ማርኮታል ዘመናዊነቱ ማርኮታል
ርኩሰቱ ማርኮታል ገንዘቡ ማርኮታል ዝሙቱ ማርኮታል ስካሩ ማርኮታል ተማርኳል የትኛውም ቦታ እግዚአብሔር እግዚአብሔር ነው በየትኛውም የውቀት ደረጃ ላይ እግዚአብሔር የሚፈራ የሚመለክ አምላክ ነው በየትኛውም የኑሮ ደረጃ እግዚአብሔር ይፈራል ሁላችንም በንጽህና በቅድስና እንድንኖርለት እግዚአብሔር ይፈልጋል በፍቅር ምሳሌው እንዋደዳለን እንፋቀራለን የእውነት ከመካከላችን አንዱ አንዳች ነገር ቢገጥመው በእውነት ስለ ፍቅር ዋጋን ከፍላለን ይቅር እንለዋለን እንታገሰዋለን ሰዎች ከፍቅራችን የተነሳ እኛን አይተው ወደ ቤተክርስቲያን ይመጣሉ ማንንም እግዚአብሔርን ማታለል አይችልም እኔ በእናንተ ፊት ልሸውዳችሁ እችላለሁ ይሄንና ያንን አድርግ ያለው ቢይ ማድረግ እችላለሁ ቢይ በእግዚአብሔር ፊት ግን አይቻለም እግዚአብሔር ራሱ ብርሃን ስለሆነ ቅረቡ ሀቤሁ ወያበርህ ለክሙ ወደ እርሱ ቅረቡ እርሱ ብርሃን ስለሆነ ብርሃን ከባይሪው ስለሆነ ያበራላችኋል ጨለማችሁ ይበራል ስለዚህ ወደ እርሱ ቅረቡ አዎ ከክፋት ውጡ ከአመጽ ውጡ ወንድሞቻችሁን ውደዱ ምክንያት አልባ የሆነ ፍቅር ይኖራችሁ ጎጥ አልባ የሆነ ፍቅር ይኖራችሁ አትቆጣሩ በእውነት የሞት ሞት እንዳትሞቱ ሌላውን ሰው በማንነቱ ከፍላችሁ ስታወጡ የክርስቶስን አካል እየቆረጣችሁ አካሉ ነጭ ቤተክርስቲያን ክርስቶስ ራስ ነው አትቆርጡ አራተኛ በንጽህና ምሳሌ ይሁን ህይወትህ ንጹህ ይሁን እኔ ቅዱስ ነኝ እናንተ ደግሞ ቅዱሳን ሁኑ የተለያችሁ ሁኑ ንጹሃን ሁኑ ንጽህና ይኖራችሁ ልብሶቻችሁን እጠቡ አይደለም ልብሶቻችሁ ገላችሁን ታጠቡ ማለት አይደለም እርሱ መታጠብም አለመታጠብም ይቻላል እርሱ አይደለም መስፈርቱ የህይወት ንጽህና ይኖራችሁ ልብሶቻችሁን አንጽታችሁ ማታ ቆሽሻችሁ አትደሩ ማለት አትርከሱ ማለት አንዳንድ ሰዎች የሚነጹት በጣም ለመቆሸሽ ውድ ልብሶች የሚገዙት ውድ መኪናዎች ውድ ማደሪያ ስፍራዎች የሚገዙት በጣም ለመቆሸሽ ነው በብዙ ነውር ለመጨማለቅ እግዚአብሔር አምላክ ይርዳን በእውነት ቅዱሳኑን ይረዳ ያነጻቸው የለያቸው የቀደሳቸው ያከበራቸው ቅዱሱ ቸሩ ደጉ እንደሰው ያለው ነው በደለንም ኃጢያትንም ቆጥሩ ሳይታገስ የማያጠፋው ይቅርባዩ ከባቴ ያበሳው በደላችን ነውራችን ሰው እንዳየ የማያጋለጠው አደባባይ ላይ የማያሰጠው የሚሸፍነው እዚ ያለን ሰዎች ባይሸፈንሉ ነው እንስሳት እንኳን አይጠጉንም እንኳን ሰዎች ሁላችንም እንጠፋ ነበር ያችን ሴት ከሰው እንደሄዱት እግዚአብሔር ግን ያው ንጹሃ ባይሬ ሆነው በፊቱ ምንም አይነት አመጽና በደል የማይቆመው እርሱ እኛ በብዙ በደልና ኃጢያት ነውር ውስጥ ያለፍ በደላችንን እየሸፈነ እየታገሰናል ምሳሌ ሁን ይልቁንም በተሰጠችን የብርሃን ጭላንጭል ዘመን በዚህች በሙጣጭ ጊዜ ውስጥ ንስሐ ገብተን ወይጌታው ይቀበል ማረኝ ከመምህረን ንስሐዎቻችን ጋር ተገናኝተን ይሄንና ያኛውን በድያለው ምህረት እንዲያደርግልኝ እግዚአብሔር ፈልጋለሁ ያስተምሩኝ ይምከሩኝ ይቅጡኝ ገስጹኝ አባቴ መቼ እንደምሰናበት አላቀም ብለን ቶሎ እንድንወስን እግዚአብሔር ይርዳን ክብርና ምስጋና ለዘላለም የባህሪው ገንዘቡ ይሆኑለት እግዚአብሔር የተመሰገነ ይሁን አሜን የእናታችን የድንግል ማርያም ጸሎት ልመና ቃል ኪዳኗ ከሁላችን ጋር ይሁን የቅዱሳን መላእክት የጻድቃን የሰማይታት ረድኤት በረከት ይብዛላችሁ ይብዛልን ወስባት ለእግዚአብሔር ይቆየን የሰማነው ከዝና ልቦናችን ያሳደረብ መቤታችን ድንግል ማርያም በረድኤት ተጠብቀን ኢትዮጵያ ሀገራችን ተዋህዶ እምነታችን ከፈተና ተጠብቀል በዚህ ሰዓት አዝነው ተክዘው ከቤታቸው የተፈናቀሉ የተሰደዱ ወገኖቻችን እመቤታችን ቅድስት ድንግል ማርያም ኮርጃ ኮዳጃ ተማልዳ አማልዳ በረድኤት ጎብኝልን እኛ በዚህ እንደተሰበሰብን በኢየሩሳሌም ሰማያዊ ተሰብስበን ከመከራ ስጋ ከመከራ ነፍስ ተጠብቀን አቡነ ዘበሰማያት አይናችን ነሽ ማርያም አንቺን አይንኩብን
የተዋህዶ ልጆች እንወድሻለን። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን። በዛሬው የቅኝት መርሃ ግብራችን የአባ ሊባኖስ ቤተክርስቲያንን እናስቃኛችኋለን። አብራችሁን ቆዩ። አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን። በጋዞ ወረዳ ቀበሌ 03 የሚገኘው ይህ የአባ ሊባኖስ ቤተክርስቲያን በ2011 ዓመተ ምህረት የተመሰረተ ነው። ቤተክርስቲያኒቱ የተመሰረተችበት ዋነኛና የመጀመሪያው ምክንያት በአከባቢው ያሉ ምእመናን ህፃናትን ጨምሮ ለማስተማር ብሎም ለማቁረብ ጣዋት ለቅዳሴ ማታ ለጉባኤ ለመሄድና ለመከታተል በቦታው የሚገኘው ቤተክርስቲያን ርቀቱ እጅግ ከባድ በመሆኑ ቤተክርስቲያን በማስፈለጉ ነው የአባ ሊባኖስ ቤተክርስቲያን በዚህ ቦታ ላይ በእግዚአብሔር ፈቃድ የተመሰረተው። በቤተክርስቲያኗ ዙሪያ ያሉ ምእመናን በቁጥር እጅግ አናሳ ከመሆናቸው በላይ ቤተክርስቲያኗን ለመገንባት የሚያስችል ምንም አቅም የላቸውም። ሰው በእምነት በሃይማኖት መኖር አለበት። ይህንን ደግሞ የሚያስፋፋበት ብሎም እምነቱን የሚያጠናክርበት የእምነት ተቋም ወይም ስፍራ ሊኖረው ይገባል። በመሆኑም ሁላችንም የእግዚአብሔርን ቤት ለመስራት ልንተጋ ያስፈልገናል። ይህ ቤተክርስቲያን በመስሉ ላይ እንደምትመለከቱት እጅግ ጠባብ በመሆኑ ምእመናን በውስጡ ገብተው ለማስቀደስ እንዲሁም የምእመናን የመጨረሻ ግብ የሆነው እና ወደ መንግስተ ሰማይ የሚያስገባው ስጋ ወደሙ ለመቀበል የሚያስችል በቂ ስፍራ የለውም። ይህንን ተመልክቶ ህዝበ ምእመኑ የሚችለውን ያህል በማገዝ ቤተክርስቲያኒቷን በጋራ እናነጽ እና አገልግሎት እንዲሰጥ እናድርግ ሲሉ የአከባቢው ነዋሪዎች እንዲሁም የቤተክርስቲያኒቷ አገልጋዮች በእግዚአብሔር ስም ጠይቀዋል። የክርስቲያን ተከታዮች ሁሉም በሙሉ እንዲተራዱ ማንኛውም የክርስቲያን እንዲረዳንና እጁን እንዲዘረጋልን እንፈልጋለን። ውድ የእማማ ሚዲያ አድማጭ ተመልካቾቻችን በዚህ ሚዲያ የሚተላለፉት የቤተክርስቲያን ቅኝቶች እግዚአብሔር እንደፈቀደለት እንደ ጠቢቡ ሰለሞን እናንተም በዚህ የበረከት ስፍራ ተሳትፋችሁ ቤተ መቅደስ በመገንባት የበረከቱ ተካፋዮች እንድትሆኑ በማሰብ ነውና ሁላችንም ለዚህ በጎ ተግባር ተሳታፊ እንሁን የዕለቱ መልእክታችን ነው። ስለተከታተላችሁን እያመሰገንን የዛሬው መርሃ ግብራችንን በዚሁ አጠናቀቅን። በሌላ መርሃ ግብር እስከምንገናኝ መልካም ቆይታን ተመኘን።